ሰላም ጤና ይስጥልኝ ተመልካቾቻችን፣ የፕራይም ሚዲያ ነው። ከፕራይም ሚዲያ የለቱን ፕራይም ትንታኔን ይዘን ቀርበናል። በዛሬው ፕራይም ትንታኔ እንግዲህ ከሀገር ውስጥ አንድ ከውጭ ደግሞ አንድ ጉዳይ ሁለት አጀንዳዎችን መርጠን ወደ እናንተ የምናደርስበት ሰዓት እንገኛለን ማለት ነው። ዘላለም መሉ፣ ውብርስት ተሰማ አብረን ቀጣይ ጊዜዎችን ከእናንተ ጋር እናሳልፋለን። እንግዲህ የመጀመሪያው ከሀገር አቀፍ ጉዳይ የመረጥ ነው የስድስተኛውን ሀገር አቀፍ ምርጫ በተመለከተ ምን አይነት ዝግጅቶችን አካሄድ አሉት የሚሉትን ጉዳዮች ከተለያዩ መረጃዎች ያገኘናቸውን ወደ እናንተ እናደርሳለን። ሁለተኛው እንዲሁ ደግሞ ወደ ጎረቤት ሀገር ምርጫ እንሄድና ሶማሊያ እንግዲህ ፍጹም ተአማኒ ሊኖሩ ይችላል ተብሎ የሚጠበቅ ምርጫ አድርጋለሁ ብላ ዝግጅቷን አጣጥፈዋለች። ከዛም አንጻር ደግሞ ብዙ መሰናክሎችም እየገጠሟት ነው። በዚህና በሌሎች ጉዳዮች የዛሬውን ፕራይም ትንታኔ በምርጫ ወጋችን እንጀምራለን። አብራችሁ እንድትሆኑ የአክብሮት ግብዣችን ነው። ውድስ እንዴት ነሽ? ሰላም ዘላለም፣ እንዴት ነህ? እንግዲህ ዛሬ ሁለት ርዕሰ ጉዳዮችን ቅድም እንዳስተዋወቅኩት መርጠናል። ሁለቱም ምርጫዎች ናቸው። የመጀመሪያው ሀገራችን ስድስተኛው የሀገር አቀፍ ምርጫ ነው። ሁለተኛው ደግሞ የሶማሊያ ነው። የመጀመሪያውን ምርጫ የሀገራችንን ስድስተኛውን ምርጫ በተመለከተ ብዙ መረጃዎች እየወጡ ነው። እንግዲህ ዓለም አቀፍ መረጃዎችም የሚያመለክቱት ብዙ ጉዳዮች አሉ። የኢትዮጵያ ስድስተኛው ምርጫ ዝግጅቶች እየተከናወኑ ይገኛሉ። ፓርቲዎች የራሳቸውን ቅስቀሳ የጀመሩበት ጊዜ አሁን ላይ ነው። የምርጫ ቦርድ በምርጫው ምን ይመስላል የሚለውንም በተለያዩ ጉዳዮች ላይ ትንታኔ እየሰጠ ነው እና ከዚህ አንጻር እስኪ መረጃዎች እናጋራቸው። መልካም። በእንግዲህ ስድስተኛው ሀገራዊ ምርጫ 2012 ነገር ግን በኮሮና ምክንያት ምርጫ 2013 ሆኗል። በርካታ ለየት የሚያደርጉ ጉዳዮችን ያቀፈ ምርጫ ነው። እንደ ታሪካዊ ሁነትም ነው ብለን ልናነሳው እንችላለን። አሁን ባለበት ሁኔታ ያው ወራቶች ናቸው የቀሩት ለዚህ ምርጫ። እንግዲህ ለውጥ ብለን የምናነሳው በሀገራችን የመጣው ፖለቲካዊ ሁኔታ መቀየር አሁን ያለውን ምርጫ ታሪካዊ ብለን ለማንሳትም ዋነኛው ምክንያት ነው። እንግዲህ በርካታ የማሻሻያ ስራዎች ሲሰሩ እንደነበሩ እናውቃለን። በተለያዩ ፖለቲካዊ፣ ኢኮኖሚያዊ ጉዳዮች ፖለቲካውን በተመለከተ እንግዲህ ምርጫ ከዚህ በፊት ሀገራችን 5 ያህል ምርጫዎችን አካሂዳለች። ነገር ግን ብዙ ክፍተቶች እና ብዙ ትችቶች የሚነሱባቸው ምርጫዎች ናቸው እነዚህ ምርጫዎች። ይሄኛው ምርጫ ግን ይሄ ለውጥ የምንለው ነገር ከመጣ በኋላ በተለይ ምርጫን ተአማኒ የማድረግ ጉዳይና መስማማት ያለበት ከሌሎቹ ከዚህ ቀደም ካሳለፍናቸው ምርጫዎች የተሻለ አፈጻጸም እንዲኖረው እንደሚሰራ የለውጡ ኃይል ቃል ሲገባበት የነበረና ወደ ስራውም ተገብቶ የህግ ማዕቀፎች ማሻሻያ ከማድረግ አንስቶ ተአማኒ የሚባሉ የቦርድ አመራሮችን ከመሰየም አንስቶ በዛ ሂደት ውስጥ እንግዲህ ወደ ስራ የተገባበት ነው ያለው። እንዳልነው ቀደም ሲል በኮሮና ምክንያት የመጀመሪያው ስኬጁል ታጥፎ አሁን እንግዲህ ወራቶች ነው የቀሩት። በዚህ ዝግጅት ውስጥ በርካታ ስራዎች እየሰራ እንደሆነ ቦርዱ ያሳውቃል በተለያየ ጊዜ። በነገራችን ላይ ለህዝብ መረጃዎችን ቶሎ ቶሎ በማውጣት ረገድ ጥሩ ጅማሮ ያለው ነው ብለን ማንሳት እንችላለን። ንጽጽሩ ካለፉት ጋር ስለሆነ በዚህም እንግዲህ የቅርብ ሳምንታቶቹን እንኳን ብናነሳ በዝግጅት ስራዎቹ በሎጂስቲክም ሆነ በመራጮች ስልጠና እንደዚሁም ደግሞ ከፓርቲዎች ጋር የተያያዙ ስራዎችን በተመለከተ ከምርጫ ጣቢያዎች ከምርጫ ክልሎች የማካለል ስራው ሎጂስቲኩን ለነዛም የሚሆነውን ከማሟላት አንጻር በርካታ ስራዎች ነው የተሰሩት። እንግዲህ አሁን አዲሱ በዝግጅት ሂደት ውስጥ በእነዚህ ሁሉ የዝግጅት ሂደቶች ውስጥ ባለፈው ሳምንት ወይም ደግሞ ባሳለፍነው ሳምንት ውስጥ የነበሩት አዳዲስ ይፋ የተደረጉት የዝግጅት ሂደቶች ወይም ደግሞ የምርጫው ዝግጅት ሂደት አሁን ምን ላይ ነው ያለው ስንል የመራጮች የእጩዎች ምዝገባ በይፋ የተጀመረበትን ሁኔታ ማንሳት እንችላለን። ከዚያ በፊት እንግዲህ የምርጫ ጣቢያ ይፋ የማድረግ ሁኔታ ነበረ። የምርጫ ጣቢያ እንግዲህ በየክልሉ ምን ምን ያህል እንደሚይዙ ሁሉ በቁጥር ተደግፈው ቦርዱ ይፋ አድርጓል። ሁሉን ክልሎችና ሁለቱን ከተማ አስተዳደሮች ጨምሮ እንግዲህ የተለያየ ቁጥር ነው ያላቸው እነዚህ የምርጫ ጣቢያዎች። አጠቃላይ ግን 49,407 የምርጫ ጣቢያዎች አገልግሎት ይሰጣሉ በሚል ነው መረጃ የወጣው። እንግዲህ የምርጫ ጣቢያዎችን ከዛ ቀደም ነው ይፋ የተደረጉት። አሁን ወደ እጩዎች ምዝገባ ደግሞ ስንመጣ
የተጀመረባቸው ከየካቲት 8 እስከ 21 የጊዜ ሰሌዳ ተሰጥቷቸው የእጩዎችን ምዝገባ እንዲያካሂዱ የተደረጉት ክልሎች አዲስ አበባ፣ ቤንሻንጉል፣ ድሬዳዋ፣ ጋምቤላ፣ ኦሮሚያና ሀረሪ ናቸው። በነገራችን ላይ የእጩዎች ምዝገባን በተመለከተ በሁለት ዙር ነው እንዲከፈል የተደረገው። ይሄም ካላቸው የምርጫ ጣቢያዎች ካላቸው ዝግጁነት የእጩዎችን ምዝገባ ለመጀመር ማለት ነው ካለው ዝግጁነት ጋር በተያያዘ አሁን የጠቀስኳቸው ክልሎችና ከተማ አስተዳደሮች የካቲት 8 ላይ በይፋ እጩዎችን የመመዝገብ ስራቸውን ጀምረዋል። ሁለተኛ ላይ ደግሞ እንግዲህ እንደዚሁ ሌሎች ቀሪ ክልሎች ከየካቲት 15 ጀምሮ ባለው ጊዜ ደግሞ እንደዚሁ ወደ እጩ ምዝገባ የገቡበት ሁኔታ ነው ይፋ ያደረገው ቦርዱ። በነገር ላይ የእጩዎች ምዝገባ ጋር በተያያዘ መስፈርቶችንም በዝርዝር ምን መሆን አለባቸው የሚለውንም እንደዚሁ ቦርዱ አያይዘው መረጃ ሲሰጥ ነበር። ከዛ ጋር በተያያዘ እንግዲህ ግልጽ የሆነው ነገር የዜግነት ጉዳይ አለ። ከሁለት ዓመት በላይ እንደዚሁ የነዋሪነት ሁኔታ ከምርጫ ቀን ወደኋላ ሲቆጠር በአካባቢው ከአንድ ዓመት ጊዜ የሚደርስ በአካባቢው የኖረ የሚሉ እንደዚሁም ደግሞ የመምረጥ መብቱ በተለያየ ሁኔታ ያልተገደበ በሕግ የሚሉትን የተለያዩ ዝርዝር መስፈርቶችም አያይዞ እንደዚሁ ያቀረበበት ሁኔታ አለ። በዛ መሀል ላይ የምርጫ ቦርድ ከተለያዩ ዓለም አቀፍ ተቋማት ጋር የነበረው እንደዚሁ። ከዛ በፊት ግን የምርጫ ቦርድ ዝግጅቱ ይሄ መጨረሻው ላይ አሁን የግንቦቱን መጨረሻ ምርጫ ዋናውን በተመለከተ ሲሰራ የነበረው ባለፈው ዓመት ሁለት ዓመት ከዛም በላይ ዝግጅነቱን ከዛ ጊዜ ጀምሮ ያመጣው ነው። እንግዲህ የፓርቲዎች መሰረዝን፣ ያላሟሉትን ጉዳዮች ተከታትሎ እንዲያስፈጽሙ ማድረግን፣ ይህን ሁሉ ስራዎች ሲሰራ ነበር። እንግዲህ ከተመዘገቡት ፓርቲዎች የፖለቲካ ድርጅቶች 106ቱ በአሁኑ 106 ከዛ በላይ በአሁኑ ሰዓት ወደ 50 እና ከ50 በላይ የሆኑት በእውቅና አግኝተው የአካባቢና ሀገር አቀፍ ምርጫዎችን እንዲወዳደሩ የተፈቀደላቸው ሆነዋል ማለት ነው። እንግዲህ አንቺ ያነሳሽው ቀጣይ አሁን የሚመጣው ምርጫ በአጠቃላይ ምን ይመስላል የሚለውን ፓኬጅ ካየን የቦርዱ ሊቀመንበር ብርቱካን ሚደቅሳ እንግዲህ በተለያዩ ጉዳዮች ላይ ለዓለም አቀፍ መገናኛ ብዙሃን እየሰጡ ነበረ። በዚህ ሳምንት ደግሞ እንግዲህ ቻታም የሚባል አንድ ሶሻል ሚዲያ ላይ ያለ ድርጅት በሶሻል ሚዲያ ስብሰባ አድርጎ ነበር። እንግዲህ በዚህ ስብሰባ ላይ በርካቶች የሚመለከታቸው አካላቶች ተሳትፈዋል። የጠቅላይ አቃቢ ሕጉን ጨምሮ የተለያዩ ፓርቲ ፕሬዚዳንቶችም መሪዎችም በዚህ ስብሰባ ላይ ተገኝተው ነበርና በርካታ ጥያቄዎችም ሲጠየቁ ነበረ። የቀጣዩ ስድስተኛው ሀገር አቀፍ ምርጫ ፍጹም ተአማናዊ፣ ፍትሐዊ ይሆናል ተብሎ ይጠበቃል እንዴ የሚሉ ጥያቄዎችም ሲነሱ ነበረ። እንግዲህ ከዚህ ውጭ ደግሞ ኢትዮጵያ ለአውሮፓ ህብረትና ለዩናይትድ ስቴትስም ታዛቢዎች ያስፈልጉኛል ብላ በግልጽ እንዲሳተፉ የጋበዘችበትም ጊዜ ይሄው ሳምንት ነበረ። እንግዲህ ግንቦት መጨረሻ ላይ ይካሄዳል ተብሎ የሚታሰበው ይህ ሀገራዊ ምርጫ ላይ ለመሳተፍ ከ170 በላይ የሲቪክ ማህበራት ማመልከቻ ማስገባታቸውም ደስ የሚል ጉዳይ ነው። በዚህ ሳምንት የሰማነው ነው። መቀመጫውን ለንደን ያደረገው ደግሞ ቅድም እንዳልኩሽ ይሄ ቻታም የተሰኘ ገለልተኛ ተቋም በበይነ መረብ ያደረጉት ስብሰባ ላይ ብዙ ጥያቄዎችን አንስቶ ነበር። በተለይ ደግሞ በምርጫ የማይደረግባቸው አካባቢዎች የትግራይ ክልልን ጨምሮ በአዲስ አበባ በድሬዳዋ የግንቦት 28 ሀገራዊ ምርጫ ላይ አይደርጉም እና ከዛ በኋላ ነው የሚያደርጉትና አሁን በህግ ማስከበር ዘመቻው የተደረገው ብዙ ችግሮችን ብዙ ጉዳቶችን ማንሳት ይቻላል። ከዚህ አንጻር እንደው ምርጫው ላይ ምንም የሚያስተጓጉል ነገር የለም እንዲህ የሚል ጥያቄ ተጠይቆ ነበረ የጠቅላይ አቃቤ ህጉ። እንግዲህ እሳቸው ፍጹም ሰላማዊ እንደሚሆንና ከትግራይ ክልልን በተመለከተ በመጣው ተያያዥ ችግሮች ምርጫው ላይ ምንም አይነት አፌክት አያደርገንም ብለው ያስባሉ። እንግዲህ በዚህ ውይይት ላይ ወይዘሪት ብርቱካን ሚደቅሳም ስለ መጪው ምርጫ ይህም ብለዋል። ምንም እንኳን የተለያዩ ተግዳሮቶች እንደሚገጥሙንም ብንጠብቅም ቀጣዩ ምርጫ እስከዛሬ አንቺም ስትጀምሪ በአንጻራዊነት አይደለም የምናወራው፣ ትናንት ከትናንት ወዲያ ባለፉት 5 ምርጫዎች ያልተደረጉ ስድስተኛው ምርጫ ላይ የተሻለ ይሆናል ብለው ነው እንግዲህ እሳቸውም ለዚህ ቻታም ለሚባል ገለልተኛ ተቋም በየነበረው
አማካኝነት የገለጹት እስካሁን ከታዩት በላቅ ዲሞክራሲ ይሆናል የሚል እምነት እንዳላቸው ተናግረዋል። የምርጫ ታዛቢዎችን በመጋበዝ የስረኞችን ጉዳይ በተመለከተም ከወይዘሪት ብርቱካን ሚደቅሳ በተጨማሪም እንግዲህ በርካታ አስተያየቶች አሉ። ግን ዋና ዋናዎቹና ያነሳናቸው በተለይ ደግሞ ጠቅላይ አቃቢ ሕግ ከዚህ ከፖለቲካኛ ፓርቲ መሪዎችና ከፖለቲከኞች እስር ጋር በተያያዘ የተነሳው ጥያቄም እንደዚሁ ያው ከሕግን ተላልፈው ስለተገኙ የምርጫውን ይወዳደራሉ ብለን ስላሰብን ይፈታሉ ማለት እንዳልሆነ አስረግጠው አንስተዋል። በተለይ ደግሞ ግጭት የሚያስነሱ የተቃዋሚ ፓርቲዎች አባላት በምርጫው ላይ እንዲሳተፉ በማለት ብቻ ከሕግ ጥላ ውጪ መሆን የለባቸውም የሚለውንም ነገር ያነሱት በዚሁ አሁን በዚህ ሳምንት ቻታም ላይ ባገኘነው መረጃ ነው። እንግዲህ ቢቢሲ ነው ይሄን ነገር ሰፋ አድርጎ የዘገበው። በዚህ ላይ በርካታ የሀገር ውስጥ ሚዲያ ተቋሞችም የቦርዱን ሊቀመንበርና የተለያዩ አናግረው ነበር። በዚሁ እስኪ ሌሎች ጉዳዮች እንጠቅስባቸዋለን። ልክ ነው። ከዚሁ አሁን ካነሳሁ መረጃ ጋር በተገናኘ እንግዲህ በቀጥታ የፌስቡክ ላይቭ ስትሪሚንግ ምላሽ የተሰጡባቸው ማብራሪያ የተጠየቁባቸው ጉዳዮች ነበሩ። ምናልባት ከዛም አስቀድሞ ቦርዱ በይፋዊ የማህበራዊ ትስስር ገጹ ይፋ ሲያደርጋቸው የነበሩ ነገሮች ነበሩ። በተለይ ምርጫ ክልሎች ጋር ከአዲስ አበባ ጋር በተገናኘ የምርጫ ክልሎች የምርጫ ጣቢያዎች ጋር በተገናኘ የቀረቡ ጥያቄዎች ነበሩ። ዋነኛነት የምርጫ አስፈጻሚዎችን ገለልተኝነት፣ ታዛቢዎችን ገለልተኝነት በተመለከተም እንደዚሁ ቦርዱ 10 ያህል ከሚሆኑ ፓርቲዎች ቀርቦልኛል ያለው ጥያቄ ነበር። እሱንም አድሬስ አድርጓል። በዋናነት ከዚህ ከምርጫ አስፈጻሚዎች ጋር በተገናኘ የቀረቡት ጥያቄዎች የማይታወቁ የምርጫ አስፈጻሚዎች መጥተዋል፣ ተመድበውልናል፣ ማለት ከተመደቡት ውስጥ የማይታወቁ የምርጫ አስፈጻሚዎች አሉ። ያው መረጃዎቻቸው ግለሰባዊ ሰነዶችን ለማለት ነው። በዚህ መልክ ለተነሳው ጥያቄ ያው ቦርዱ አስፈላጊውን ማጣራት እንደሚያደርግ እንደዚሁም ደግሞ አልተመደበልንም ያሉ ዞኖች አሉ፣ ለዚህም ሁኔታውን አይቶ ምላሽ እንደሚሰጥ ማድረስ አድርጓል። በአንጻሩ ከአቤቱታ የቀረበባቸው ሌሎች ጉዳዮች ከገለልተኝነት ጋር በተያያዘ አፍሌሽን አላቸው የሚሉ አቤቱታዎች ነበሩ። እነዚህን አቤቱታዎች ማስረጃ የቀረበባቸውን ከአስፈጻሚነት እስከ መሰረዝ እንደዚሁም ደግሞ ያልተገኘባቸውን ያው እንዲቀጥሉ በማድረግ ሌሎች ደግሞ ማስረጃ የሚቀርብባቸው መንገድ እንዲኖር ያንን አይነት ግልጽ አሰራርና የመረጃ ልውውጥም አድርጎ ነበረ ቦርዱ። ሌላው እንግዲህ ይሄንን ሳምንት ካየን ከፓርቲዎች ወገን ባለው ስንመለከተው እንግዲህ ቦርዱ የካቲት 3 ላይ ባለፈው የፖለቲካ ፓርቲዎች አመራሮች ጋር ያለውን ሂደት አስመልክቶ ማብራሪያ ሰጥቶ ነበረ። በተለይ የተለያዩ ስራዎችን አስመልክቶ እንግዲህ እየተሰሩ ያሉ ስራዎችን ከፓርቲዎቹ ጋርም የተገናኘ ጉዳይ የሎጂስቲኩ እንደዚሁም ደግሞ አጠቃላይ ቦርዱ በየስራ ክፍሎቹ የሚያከናውናቸውን ስራዎች በተመለከተ ተሳትፎንም በተመለከተ በየስራ ክፍሉ ምላሽ እንዲሰጥባቸው አድርጓል በዛ ውይይት። ሌላው የስልጠና ጉዳይን ነው ማንሳት የምንችለው። እንግዲህ የተለያዩ የሲቪክ ማህበራት ለመራጮች ስልጠና ይሰጣሉ። ቦርዱ ይህንን በሶስት ዙር አሁንም ሶስተኛ ዙር ላመለከቱ ስልጠና ሰጪ የሲቪክ ማህበረሰቡ አባላት ፍቃድ የሰጠበት ሁኔታ አለ። ከዛ ቀደም እንግዲህ እንደምናስታውሰው በመጀመሪያ ዙር 24 ገደማ እንደዚሁም ደግሞ በሁለተኛው ዙር 41 ለሚደርሱ እንደዚሁ ምርጫ ለመራጮች ስልጠና በመስጠት ረገድ ፍቃድ የሰጠባቸውና ወደ ስራ ያስገባባቸውን ሁኔታ ግልጽ አድርጓል። እሱ ማየት እንችላለን። ሌላ ምናልባት ከዚህ ሳምንት ሁነት ጋር በተገናኘ ማንሳት የምንችለው እንግዲህ ፓርቲዎች ማኒፌስቶቸውን አስተዋውቀዋል፣ ጀምረዋል። አዎ እንግዲህ ሁለቱን በዋናነት ማንሳት ይቻላል። ከመራጮች ከእጩዎች ምዝገባ መጀመር ባለፈ
ፓርቲዎች ማኒፌስቶአቸውን ለህዝብ ለመራጮች የማስተዋወቅ ሂደትና ብልጽግና ፓርቲን ጨምሮ እንግዲህ የዚህን ቅስቀሳ አካል ነበሩ ያለፈው ሳምንት። እንደ ኢዜማ ያሉት ደግሞ አብንን ጨምሮ ግማሾቹ የምርጫ ቅስቀሳው ውስጥ የገቡበት፣ ሌሎቹ ደግሞ የምርጫ ቅስቀሳውን ያው በሰፊው ለመጀመር ለፊት እንቅስቃሴ ውስጥ የገቡበት ሳምንት ነበረ። ሌላው እንግዲህ የምርጫ ቦርድ ዋና ሰብሳቢ የሆኑት ወይዘሪት ብርቱካን ሚደቅሳ ባለፈው ሳምንት ለመጀመሪያ ጊዜ ፋዊ በሆነው የማህበራዊ ትስስር ገጻቸው ላይ መልእክት አስተላልፈዋል። ያው እንግዲህ እንቅስቃሴው መቅረቡን በማስመልከት አጠቃላይ ባለድርሻ አካላት ሊኖራቸው በሚገባ ሚና ዙሪያም የተለያዩ መልእክቶችን በኃላፊነት ልንንቀሳቀስበት የሚገባ ጉዳይ ስለመሆኑ አጽንኦት ሰጥተው ለባለድርሻ አካላት በሙሉ እንግዲህ መልእክታቸውን አስተላልፈዋል ማለት ነው። እዛ ላይ እንግዲህ በዋናነት ያሰመሩበት ጉዳይ ብለን ማየት የምንችለው ይሄ ምርጫ ስጋትንም አብሮ ያዘለ ጉዳይ እንደሆነ አንስተዋል። እና ያ የሚመጣውን ስጋት ደግሞ ለመቀነስና በተቻለ አቅም ሁኔታዎችን ማኔጅ ለማድረግ ሁሉም ሰው የሚጠበቅበትን ድርሻ እንዲወጣ ያሳሰቡበት ነው። ከዚሁ ጋር በተገናኘ በብሔራዊ ቴሌቪዥን ጣቢያው ቀርበውም እንደዚሁ በዚህ ሳምንት ማብራሪያ ሲሰጡ ነበረ ወይዘሪት ብርቱካን። እዚህ ላይ ምናልባት ማንሳት የምንችለው ለሚያጋጥሙ ችግሮች ቦርዱ የሚወስዳቸው እርምጃዎች እስከምን ድረስ ይሆናሉ የሚል ነገር በሰፊው ተነስቶላቸው ነበር። እና ለዚህ እንግዲህ የሚያጋጥሙ ችግሮችን ለመመከት ህጋዊ አቅም እንዳለው ቦርዱ እስካሁን ግን በነበረው ሂደት ላይ እነኚህን ህጋዊ ሁነቶች ወይም ደግሞ ህጋዊ አካሄዶች ብዙም ወደ መተግበር ሳይሆን የማስተዋወቅ ስራ ለባለድርሻ አካላት በቅርቡ እንደውም ታስታውሳለህ ለብልጽግና ፓርቲ ጭምር ይደረጉ በነበሩ የድጋፍ ሰልፎችን ሲደረጉለት ነበር ብልጽግና ፓርቲ። እዛ ላይ የሌሎች ፓርቲዎችን ነቀፌታ የምርጫ ቦርድ አቤቱታ ቀርቦለት ነበረ አስጠንቅቋል። እና የማሳወቅ ህጎቹን እንደዚህ አይነት ኃላፊነቶች ውስጥ በጣም ኮሚትመንቱ በዛ ረገድ እንደነበረ፣ ግን ይሄንን ጥሶ የሚመጣ ካለ ግን የስነ ምግባር ደንቡን ተከትለው ፓርቲዎች መንቀሳቀስ እንዲኖርባቸው የማሳሰብ፣ ከዛ ካለፉ ግን የሚፈቅድለትን ህጋዊ መሰረት ያላቸውን እርምጃዎች እንደሚወስድ ሚዲያዎችንም በተመለከተ እንደዚሁ መልእክት አስተላልፏል። ሌላ መጨረሻ ላይ የሰብአዊ መብት ኮሚሽን ከዚህ ጋር በተገናኘ ማንሳት የምንችለው በዚህ ሳምንት ሰብአዊ መብት ኮሚሽን ምርጫን በተመለከተ ሰፋ ያለ ውይይት አድርጎ ነበር ከባለድርሻ አካላት ጋር። እንግዲህ ይሄ ውይይቱ በዋናነት ምርጫ ሲቀርብ እንግዲህ የሰብአዊ መብት ጉዳይ ኮንሰርን ነው የሚሆነው። እንደኛ ባለው ሀገር ደግሞ በጣም አሳሳቢ ነው የሚሆነው። ያለፈው ኤክስፒሪየንሳችንም የሚያሳየን ያለፈው ልምምድ የነበረው ያው የሰብአዊ መብት ብዙ ረገጣዎች ነበሩ በአምስቱ ምርጫዎች ማለት ይቻላል። ይህንንም የሰብአዊ መብት እዛ ላይ እዛ መድረክ ላይ አንስቶታል። የአሁኑ ምርጫ ግን ከዛ የተለየ ምስል እንዲኖረው ለማድረግ ነው ይህንን ምክክር አድርጎ የነበረው። እዛ ምክክር ላይ በዋናነት አንድ ነገር አንስቷል። ፓርቲዎች በዚህኛው ምርጫ የሰብአዊ መብት ጉዳይን አጀንዳቸው አድርገው እንዲንቀሳቀሱ የፖሊሲያቸውም ሆነ በፖሊሲ ማዕቀፍ ውስጥ ለህዝቡ ሰብአዊ መብትን በተመለከተ ምን ይዘው ይመጣሉ የሚለውን ትልቅ ትኩረታቸው እንዲያደርጉት፣ ከዛ ውጭ ደግሞ በምርጫው ሂደት ውስጥ ሰብአዊ መብት በትክክል ትኩረት እንዲሆን ሰብአዊ መብት ያሳስበኛል ያላቸው ፖይንቶች ነበሩ። እነኚህ ትኩረቶቼ ናቸው በሚል አንደኛው ተሳትፎን በተመለከተ ነው። ተሳትፎን በተመለከተ ልዩ ድጋፍ የሚፈልጉ ልዩ ትኩረት የሚፈልጉ የህብረተሰብ ክፍሎች አሉ። የእነሱን ጉዳይ በትኩረት መከታተለው ይሆናል ብሏል። የሴቶችንም የምርጫ ተሳትፎ እንደዚሁም ደግሞ አሁን ሀገራችን ባለችበት የተለያዩ ሁኔታዎች ያስከተሏቸው የሀገር ውስጥ መፈናቀሎች አሉ። በተለያዩ መጠለያ ውስጥ ያሉ ተፈናቃዮች አሉ እና የእነዚህንም ዜጎች የመምረጥ መብት በአጽንኦት የምከታተለው እና ለዛም መፍትሄ እንዲኖር የምሰራበት ሁኔታ ይኖራል ሲል በአጽንኦት አንስቷል። ከዚሁ ጋር ተያይዞ የሳምንቱ መረጃ ነበር ይሄ። መልካም እንግዲህ ዋና ዋና ጉዳዮችን አንስተናል። በእርግጥ ከዚህ ከመረጃዎች በዘለለ ደግሞ አምስተኛው አራተኛውን ሀገር አቀፍ ምርጫም ይታወቃል። ግን ከዚያ ውጭ ደግሞ በአይን የሚታዩ መረጃዎች አሉ ብለን የማናወራቸው በርካታ ጉዳዮች ደግሞ እኛ ምስክርነታችን የምመሰከረው ብዙ ጉዳዮች አሉ። በተለይ የአዲሱ ምርጫ ቦርድ ከተዋቀረ በኋላ የሚያደርጋቸው ስራዎች ትናንት ከትናንት ወዲያ ያልተለመዱ እንደመሆናቸው መጠን በዚህ ጉዳይ ላይ ተንታኞችም የኢትዮጵያ ምርጫ እንግዲህ
ቀጣዩ ምርጫ ጥሩ እንደሚሆን ይጠበቃል። ለዚህም ደግሞ አሁን የተወከሉትን ሰብሳቢ ወይዘሪት ብርቱካን ሚደቅሳን ማየት ይቻላል። እንግዲህ እሳቸው ከዚህ በፊት የተቃዋሚ ፓርቲ መሪ የነበሩ፣ ለረጅም ጊዜ ለነጻነትና ፍትህ ሲታገሉ የነበሩ እንደመሆናቸው በዚህ መንግስት ምርጫ ይጭበረበራል፣ አለበለዚያም ሌላ ከምርጫ ያፈነገጠ ጉዳዮች ይደረጋሉ እንደማይታሰብ እንግዲህ የእሳቸው እዚህ ወንበር ላይ መቀመጥ ሂደቱን ጥሩ ያርገዋል ተብሎ እንደሚጠበቅም ብዙዎችም ተስፋ ያደረጉ እንደሆነ ማየት ይቻላል። እንግዲህ የምርጫ 2013 ግንቦት 28 እንደ ሀገር አቀፍ ከመደረጉ በፊት የተሰሩ ስራዎች ቅድም አንስተናቸው አልነበሩ? የምርጫ ምልክቶችን መውሰድ፣ ቅስቀሳ መጀመር፣ ከዛ ውጭ ደግሞ ፍጹም ሰላማዊ እንዲሆን ማህበረሰቡን ማንቃት ስራዎች ቅድም እንደገለጹ ከሚመለከታቸው ባለድርሻ አካላትም ጋር ሰፋፊ ስብሰባዎች እንደነበሩ ይታወቃል። ይሄ ሁሉ እንግዲህ ቀጣዩ ምርጫ ፍጹም ሰላማዊ፣ ፍትሃዊ ለማድረግ ያለመ ነበር። የዛሬ የኢትዮጵያ ምርጫ ጉዳያችን በዚህ አጀንዳው እናጠቃል። ያው ተጨማሪ ጉዳዮችን ምናልባት እየተቃረበ ሲሄድ ብዙ የምንመለስበት ነው የሚሆነው ይሄን አጀንዳና ወደ ባህማዶ ጉዳይ እንመለስ። ክቡራን ተመልካቾቻችን እንግዲህ አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። አሁንም አብራችሁ እንድትሆኑ የአክብሮት ግብዣችን ነው። አሁን ደግሞ ከጎረቤት ሀገር ወይም ደግሞ ከውጭ ወደ መረጥ ነው መረጃ እናልፋለን። ሶማሊያ ላይ ነው እንግዲህ ትኩረት ያደረግነው። ቀጣይ ምርጫ አስባለች። ይሄ ምርጫ ደግሞ ከእስከዛሬው በተለይ ደግሞ ከ1991 ከዚያድ ባሬ መወገድ በኋላ የጎሳ ፖለቲካ በመላው ሶማሊያ በብዛት እንደሚታይ ይታወቃል። ምርጫው ቢኖርም ምርጫዎች ጎሳ ላይ ትኩረት ያደረጉ ነበሩ። ከዛ ውጭ ደግሞ የሶማሊያ መንግስት ላለፈው 30 ዓመት መንግስት ከሚባል ቅቡልነት የሌለው መንግስት አልባ ሀገርም እስከመባል በሚዲያዎች ቋንቋ እንደምጠራው እንደዛ ነበር አይደል? ስቴትለስ ተብላ ነበር ሶማሊያ። ከዛ ውጭ ደግሞ የሶማሊያ መንግስት አልባ መሆን ለጎረቤት ሀገሮችም የሽብር የተለያዩ ጉዳዮች ቀጠናው መፈንጫም እንደነበረ ይታወቃል። እንግዲህ ሶማሊያ ይህን ተከትሎ ባለፉት 4 ዓመት የማህመድ ፎርማጆ መንግስት ከመጣ በኋላ ድክመቶችም ጥንካሬዎችም እንዳሉት ሁሉ ማህመድ ፎርማጆ አሁን ደግሞ ሙሉ የፌዴራል ስቴቶች በስምምነት ወደ አንድ ምርጫ ከዚህ በፊት ተደርጎ የማይታወቀውን ምርጫ ለመምረጥ እየተሰናዱ ነው። እንግዲህ ሶማሊያ ምርጫው እንደሚገባ ታምኖበታል። አምስቱም ስቴቶች ወይም ደግሞ ሰሚ አውቶኖሚስ የሚባሉት 5 ስቴቶች አሉ። ከዛ ውጭ ደግሞ በአስተዳደር የሚተዳደሩ አሉ። እነሱ በአጠቃላይ ሆኖ በፌዴራል ትክክለኛ ፌዴራልን ያማከለ ምርጫ ለማድረግ ተስማምተዋል። ግን የፕሬዚዳንቱን ቅቡልነት በተለይ ደግሞ በሞቃዲሾ አካባቢ የሚንቀሳቀሱ የፖለቲካ አመራሮች፣ መሪዎች እየተቃወሙት ነው። እኛ እዚህ ስቱዲዮ እስከገባንበት ሰዓት እንደውም ትልቅ ሰላማዊ ሰልፍም ነበረ። ዛሬም በፕሬዚዳንቱ መኖሪያ ቤት አካባቢም የቦምብ ፍንዳታ ነበረ። ይሄ ሁሉ የመጣው 2020 ላይ የሶማሊያ ፓርላመንት የሀገሪቱን የፓርላማ ሜምበር እና የፕሬዚዳንቱን አንድ አሸናፊ እስከሚታወቅ ወይም ደግሞ እስከሚመጣ ድረስ እንዲቀጥልም ምክር ቤቱ የወሰነበትን ነገር ማንሳት እንችላለን። ከዚህ ጋር በተያያዘ ብዙ መረጃዎችን ይዘናል። የሶማሊያ ጉዳይ የምስራቅ አፍሪካ ዋና ትኩረትና አጀንዳ የዜናዎች አጀንዳ ሆኗል ሶማሊያና ከዚህ አንጻር እስኪ መልካም ሶማሊያ እንግዲህ እንደገለጽከው ነው ለረጅም ዓመታት በተለይም ከ1991 የመፈንቅለ መንግስት በኋላ የግጭት ቀጠና ሆና ቆይታለች። እንደተባለው የአልሸባብ መፈንጫም ሆና የሰነበተች ሀገር ናት። ግን የ2017ቱ መሐመድ አብዱላሂ መሐመድን ፋርማጆ ቅጽል ስማቸው ነው በስፋት ግን የሚታወቁት በዛ ነው። ሚዲያውም ፋርማጆ ማለት ነው ምንድን ነው ታውቂያለሽ? አላውቅም። ፋርማጆ በጣሊያንኛ ዱቄት ማለት ነው። ኦኬ። ኖ ዱቄት ሳይሆን ቺዝ የጣሊያንኛ። ሌላው ደግሞ ፋርማጆ የቁም ሳጥንም ይባላል በጣሊያኛ። ያው የሶማሊያ ሞቃዲሾ በጣሊያን ቁጥጥር ስር አልነበረች። ከዛ አንጻር ነው። እሺ፣ ያው በሰፊው በዛ ስማቸው ይታወቃሉ። ኤኒዌይ ፋርማጆን ያመጣው የ2017ቱ ምርጫ ግን ከፍተኛ ተስፋን የሰነቀ ነበረ፣ ተስፋን የፈነጠቀ ነበር ለሀገሪቱ በሶማሊያን ዘንድም በሶማሊያውያን ዘንድ እንደዚሁም ደግሞ በሌሎችም የአካባቢው ሀገራት
በዓለም መንግስታትም ለሶማሊያ እንግዲህ ወደ ዲሞክራታይዜሽን ሂደትም ያስገባት እንደሆነ ትልቅ ተስፋን ይዞ ነበረ። እንግዲህ ነገር ግን አሁን የአራት ዓመት ቆይታቸውን በነገራችን ላይ የመጀመሪያውን ተርም ባለፈው ፌብራሪ 8 ነው የጨረሱት መሐመድ ፋርማጆ። መነሻው ላይ እንደነበረው ግን በእርግጥ የሰሯቸው ስራዎች ቢኖሩም የታሰበውን ያህል ተስፋና የታሰበውን ያህል ለውጥ በሶማሊያ አምጥቷል ማለት አስቸጋሪ ነው። እንግዲህ ይሄም በርካታ ከኋላው ያሉ ገፊ ምክንያቶች ቢኖሩትም የታሰበውን ያህል ግን ስኬት አልነበረውም። እንግዲህ በዋናነት እንደ ስኬት የሚነሳላቸው እንደውም ፋርማጆ ከኢኮኖሚው ጋር በተገናኘ የዚህ እዳ ጫናውን ሪሊፍ የማሰጠት ጉዳይ፣ እንደዚሁም ደግሞ የጸጥታው ጉዳይ የሀገሪቱን የጸጥታ መዋቅር ወደ አንድ በማምጣት በእነዚህ የተለያዩ እንግዲህ ሶማሌ በተለያዩ የራስ ገዝ አስተዳደር ጥያቄዎች እንደዚሁም ደግሞ ኦልሬዲ የራስ ገዝ ኢንዲፔንደንትን የሚፈልጉ በዛም አይነት አካሄድ ውስጥ ብዙ እየሰነበቱ ግዛቶች ያሉባት ሀገር እንደመሆኗ ይሄንን ፍራጃይል የሆነ አቅም አንድ ላይ ሰብስቦ ይሄንን ሁኔታ አንድ ላይ ሰብስቦ በተለይ በጸጥታው መዋቅር ናሽናል ፕሮቴክሽን የሚሰጥ አይነት ዲፌንስ የጸጥታ መዋቅር እንዲኖር ስምምነት ተደርሶ ነበር። ያን ፖሊሲ አድርገውት ነበር። በእርግጥ ይሄ ስምምነት ተፈረመ እንጂ እስካሁን ተግባር ላይ አልዋለም እና ይሄ ነገር ወደ ተግባር ከመጣ በጣም ለሶማሊያ ትልቅ ነገር ነው፣ ብዙ ነገር የሚለውጥ ነው በሚል ይነሳ ነበረ። በእርግጥና ከሞሐመድ ፋርማጆ ስኬቶችም ውስጥ በስፋት የሚነሳ ነው። ይሁንና ፋርማጆን እንግዲህ ብዙ ተግዳሮቶች ይዘዋቸው ነው የቆዩት ማለት እንችላለን። በአራት ዓመት ውስጥ የሶማሊያ ማዕከላዊ መንግስት ሞቃዲሾንና አካባቢው ላይ ፈርጣማ ከመሆን የዘለለ እዛ ሀገር ውስጥ ያን ያህል ተሰሚነት ያለው መንግስት አይደለም። ነገር ግን ዓለም አቀፍ ድጋፉ በሰፊው ስላለው የተመረጠ መንግስት ነው ተብሎ ስለሚታመን ያው እንደሚጠበቀው አብዛኛው ዓለም አቀፍ መንግስት ድጋፍ የሚሰጠው ነው። ነገር ግን በተለይ ከነኚህ ከግዛቶች ጋር ያለው ከጁባላንድ፣ ፑንትላንድ ጋር እንደዚሁም ከሌሎቹ ግዛቶች ጋር ከአምስቱም ግዛቶች ጋር ያለው ከግዛት አስተዳዳሪዎቹ ጋር ያለው እና የማዕከላዊ መንግስቱ ትስስር በትብብር ላይ የተመሰረተ አይደለም። ብዙ ተቀባይነቱ ስለሌለ የተወጠረ አይነት ግንኙነት ነው ያላቸው። ያ ግንኙነት ሄዶ ሄዶ አሁንም የምርጫው ላስከተለው ክራይሲስ ወይም ደግሞ የምርጫው ሰጥ አገባ ለመጀመሩ ምክንያት ሆኗል። እንግዲህ ምርጫው መካሄድ የነበረበት ባለፈው ነበረ። ያኔ እንደዚሁ በጸጥታ ኢሹ ምርጫ ቦርዱ ማካሄድ እንደማይቻል ባሳወቀው መሰረት ተራዝሟል። አሁን ደግሞ ፌብራሪ 8 መደረግ የነበረበትም እንደዚሁ ወደ ሌላ ሁኔታ ነው እንዲዘዋወር ወደ ሌላ ቀን ወይም ደግሞ ሳይደረግ ቀርቷል። ቀኑ እስካሁን አልተቆረጠም መቼ ይደረጋል የሚለውም ነው አሁን ዋነኛው የውይይታችን ትኩረት የሚሆነው እና የምርጫው አለመደረግ ሶማሊያን ወደ ባሰ ችግር እንዳይከታት በሚል አሁን ስጋት ላይ ነው ያለው። ቅድም እንዳነሳውም ተቃውሞዎች እየተደረጉ ነው ያሉት። የሽግግር መንግስት እንዲቋቋም የሚጠይቁ ኃይሎች አሉ። ሶማሊያ እዚህ አፋፍ ላይ ነው ያለችው። እውነት ነው ውርስት፣ እንግዲህ በርካታ ጉዳዮች በሶማሊያ የምርጫና ያለመረጋጋት ጉዳይ ላይ ዜና እየተሰራ ትንታኔ እየተሰራ ይገኛል። ለዚህም እንደ ማሳሰቢያም የአፍሪካ ህብረትና የተባበሩት መንግስታት ድርጅት የሶማሊያ ፖለቲካ ሰዎች ችግራቸውን አስወግደው ወደ ድርድር እንዲመጡ ፍጹም ሰላማዊ ቀጣይ ምርጫ እንዲሆንም የሚሻበትን ሁኔታዎች እያመቻቹ ይገኛሉ። እንግዲህ ቅድም እንደተባለው የመሐመድ ፎርማጆ የአራት ዓመት አገዛዝ በሞቃዲሾና አካባቢው ብቻ የነበረ ሌሎቹን ግዛቶች ያላየ ያላማከለ አስተዳደር ነበረ። ከዚህ አንጻር ሲታይ ጥሩ ነው ይባላል። ግን ደግሞ እንግዲህ ሶማሊያ ብዙ ችግሮች ተወሳስበው ተሳስረው የመጡ የ30 ዓመት ችግሮች ዛሬ እዚህ ፕሬዚዳንት ላይ ነው ያለው። የፕሬዚዳንቱ ተርም አልቋል፣ ጊዜው አልቋል። እንግዲህ 2020 ላይ ቅድም እንዳልነው የፓርላማው ብቻ ይቀጥል ስለተባለ ቅቡልነቱ ተረጋገጠ እንጂ ይህንን በመቀደሹ አካባቢ የሚንቀሳቀሱ የፖለቲካ ፓርቲዎች ደግሞ ትናንትናና ዛሬ በተለይ ዛሬ ደግሞ ሰላማዊ ሰልፍ አርብ ሰላማዊ ሰልፍ ለመውጣት የተዘጋጁበት በኮቪድ ኮሮና አማካኝነት ደግሞ የሀገሪቱ ጤና ሚኒስቴር የከለከለበት
ሰላማዊ ተቃውሞ ሰልፍ የከለከለበትንም ሁኔታ እናቃለን። እንግዲህ ሶማሊያና ቀጣይ ስጋቶቿን ብናይ ጥሩ ነው። አሁን ይሄ ምርጫን በተመለከተ በተለይ ደግሞ በአካባቢው እንደሚታወቀው የባህር ላይ ዘራፊዎች ነበሩ። እንኳን ለቀጠናው ሀገራት አይደለም ለዓለም አቀፉ ማህበረሰብ የሚያስቸግሩ ፓይረትስ ነበሩ። ከዛ ውጭ ደግሞ የአልሸባብ የአልቃይዳ ክንፍ በቀይ ባህር ቴሪቶሪ የአልሸባብን በተለይ ደግሞ በየመን የሚንቀሳቀሰው የአልቃይዳ ክንፍ እዛው አረብ አካባቢ አረብ ፔኒንሱላ አካባቢ የሚንቀሳቀሰው የአልቃይዳ ክንፍ ስለፈረጠመ የሶማሊያ አልሸባብም ከዛ በላይ ለመንግስት አስቸጋሪ ሆኖ ይመጣል የሚባልበትም ጊዜ አሁን ላይ ነው። ሌላው የሶማሊያ መንግስት ሙሉ በሙሉ ሲቪል ማህበረሰቡንና በተለይ ደግሞ የሲቪል ሰርቫንቱን ደሞዝ በትክክለኛ ጊዜ ያለመክፈል ላለፉት 4 ዓመታት ተሳካ የተባለው የሶማሊያ መንግስት ሰራተኞች የተከፈላቸው ደሞዝ በትክክል ኦን ታይም በዚህ አመት ነው። ይሄም እንደ ፕሬዝዳንቱ ጥሩ ውጤት ይነገራል። ከዛ ውጭ ደግሞ እንግዲህ ሶማሊያ ቀደም ያለው ነበር ላለፉት 30 ዓመታት በግዛት ስለተዳደሩ ክልሎች የራሳቸውን የፈረጠመ የመከላከያ ሰራዊት ወይንም ደግሞ የልዩ ኃይል ሰራዊት የመገንባት ሁኔታ የማዕከላዊ መንግስት ህግን የማስከበር ዘመቻውን እንደፈለገ ወይንም ደግሞ የሀገሪቱን አጠቃላይ ህግ የማስከበር ሂደት እንዳይሳካ ያደርገዋል። ስለዚህ ይሄንንም መስተካከል ያለበት ነገር ነው ተብሎ ይታሰባል። የሶማሊያ መንግስት ወታደሮችን ማፈርጠም ይቻለው እንዴት ነው የሚባለው? እንግዲህ አሁን ይታወቃል አልሸባብን ለመዋጋት የሶማሊ ባህር ላይ ዘራፊዎችን ለመዋጋት ዓለም አቀፉ ማህበረሰብ ምን ያህል ርብርብ እንደሚያደርግ አሚሶም ምን ያህል ከጀርባ እንዳለም ይታወቃል። ከዚህ አንጻር ይሄም ቀጣይ ምርጫና ቀጣይ የሶማሊያ ስጋቶች ሆነው ቀጥሏል። አሁንም የሴቶች ጉዳይን ማሳት እንችላለን። በምርጫ ሂደት ላይ እንግዲህ ትናንትና የቲአርቲ ወርልድ አለ የቱርክ ራዲዮና ቴሌቪዥን ድርጅት እዛ ላይ ዘ ኒውስ ሜከርስ የሚል አንድ ትልቅ ዝግጅት አለ አሪፍ ዲቤት ያለበት እና የሶማሊያን ምርጫ በተመለከተ ነበር ዲቤቱ። እንግዲህ የቀድሞ የፑንትላንድ ፎርመር ፈርስት ሌዲ ዶክተር ነች የሴቶች ጉዳይ በዚህ ምርጫ ላይ በተለይ ደግሞ የመሐመድ ፎርማጆ መንግስት ከዌስተርን ጋር ከሊበራል ጋር ያለው ግንኙነትና ቁርኝት አሪፍ ሆኖ ሳለ ግን የሴቶች ተሳትፎ በጣም ያነሰ ነው። ይሄ ሊሻሻል ይገባል። እንደውም ይሄ ኢንሴንቲቭ አለ አይደለ? ከወዲሁ መወሰድ አለበት። በምርጫውም በተሳትፎም በሁሉም ነገር መነሳት መታገዝ አለበት ብለው ያስባሉ። እንግዲህ የሶማሊያ ቀጣይ ምርጫ አሁን የሀገሪቱ ፓርላማና እንደራሴዎች የፕሬዚዳንቱን ቀጣይነት ወይም ደግሞ ትክክለኛ አሸናፊ እስከሚመጣ እንዲቀጥል አድርገውታል። የተቃዋሚ ፓርቲዎች ደግሞ ነው ቅቡልነት የለህም አንተ አንቀበልህም፣ ስለዚህ የሽግግር መንግስትንም አይነት ነገር አለ አይደለ? በሀገሪቱ ሁከቶች በዚህ አለመግባባት መሀል እንዳይመጣ ነው። አሁን ራስ ምታቶች አሉ፣ ሌላ ራስ ምታት እንዳይመጣ ነው ስጋቱ። ያ እንግዲህ ሶማሊያ እንዳልነው የመጣችበት ያለፉት የግጭት ጊዜያት፣ ያለመረጋጋት ጊዜያት፣ መንግስት አልባ ሆኖ የመቅረት ጊዜያት ባለፉት 4 ዓመታትም ተንከባለው የመጡ እዳ ናቸው። እንግዲህ እንዳልነው የማህሙድ ፎርማጆም አስተዳደር ያን ያህል ሰክሰስፉል አልነበረም። ፌል ያደረገባቸው ብዙ ነገሮች አሉ። ከዚህ አንጻር ሶማሊያ አሁንም የግጭት ቀጠና፣ አሁንም የአልሸባብ ማዕከል ሆና እንደዚሁ ኢኮኖሚያም ሴኩሪቲዋም ለዜጎች የምትሰጠው ፕሮቴክሽን ዜሮ የሆነ ሀገር ናት ማለት እንችላለን። አሁን አንተ የጠቀስከው ስጋት እንግዲህ ለዚህ ሁሉ ነባር ችግር ተደማሪ ችግር ሆኖ ሶማሊያን ከመቼውም ጊዜ በላይ ወደ ስጋት የሚከታት ሁኔታ እንደሆነ እና ቀውስ ውስጥ የሚከታት እንደሆነ እየተነሳን ያለው የአልጀዚራው ዘጋቢ በተለይ በሶማሊያ ጉዳይ ላይ በስፋት የሚዘግበው መሐመድ አዶ ይህንን ነገር በስፋት አንስቶታል። ሶማሊያ ከየትኛውም ጊዜ በላይ አሁን ላይ አስቸጋሪ ሁኔታ ውስጥ መሆኗን በስፋት ሲያነሳ ነበረ። እንግዲህ ይህንን ስንል ሶማሊያ ያለፈችበትን አይተናል። ከዚህ የባሰ ምን ያህል አስከፊ ነገር ከፊቷ ነው የሚለው ነገር በእርግጥም አሳሳቢ ነው የሚሆነው። ይህንን ሁሉ ነገር አሁን ከዚህ አፋፍ ላይ እንድትቆም ሶማሊያን ምን አደረጋት ወደሚለው ነገር እንመለስ። ምርጫው እንዳልነው ተራዝሞ መጥቷል። ፌብሩዋሪ 8 ላይ ግን ቢያንስ ለምን ማድረግ አልተቻለም? ከዛ በፊትም ያለው እስኬጁል ላይ ለምን ማድረግ አልተቻለም የሚለውን ስናይ ሶማሊያ የምርጫ ስታይሏ በጣም ዩኒክ እንደሆነ ነው የሚነሳው። አብዛኞቹ እንደውም ምን ይሉታል
የሎካላይዝድ የተደረገ የአሜሪካ የኤሌክቶራል ኮሌጅ አይነት የምርጫ ሲስተም ነው ያላት በሚል ነው የሚነሳው። ይሄ እንግዲህ ምን ማለት ነው? ቀጥተኛ አይደለም ወይም ደግሞ አንድ ዜጋ በቀጥታ የሚመራውን አካል የሚመርጥበት አይነት የምርጫ ስርዓት ሳይሆን የጃዙር እንደዚሁም ደግሞ የውክልና አሰራሮች ያሉበት እንደሆነ ነው የሚያሳየው። እንግዲህ ሶማሊያ ነጻነቷን ካገኘች በኋላ አንዴ እንደሆነ የቀጥታ የአንድ ሰው ምርጫ ያደረገችው አንዴ እንደሆነ ነው በታሪክም የሚነሳው። በተለይ ከ1969 በኋላ ሀገሪቱ ይህንን አሁን ያነሳነውን የተለየ የሚባል የምርጫ ስርዓት ስትከተል ቆይታለች። ይህ ስርዓት ምንድን ነው የሚያደርገው? እንዴት ነው ፈንክሽን የሚያደርገው ብለን ካየን ያው እንግዲህ ሁለት በመላው ሀገሪቱ ያሉ ጎሳዎች የሚመርጧቸው ተወካዮች 51 አባላት ላሉት የኤሌክቶራል ኮሌጅ አባልነት ይመጣሉ። እነዛ ደግሞ የሁለቱን ምክር ቤቶች የላይኛውና የታችኛውን ምክር ቤት አባላቶች ይሰይማሉ። 275 መቀመጫ አለው የአንደኛው ምክር ቤት የሀውሱ የምንለው ወይም ደግሞ የተወካዮች የህዝብ ተወካዮች ምክር ቤት የምንለው። በሌላ በኩል ደግሞ የሴኔቱ አለ ህግ መወሰኛው፣ እሱ 54 አካባቢ አባላትን ነው የሚይዘው። ስለዚህ እነዚህ በውክልና የመጡ አካላት ናቸው የነዚህን የሁለት ምክር ቤቶች አባላት የሚመርጡት። እነዚህ ሁለት ምክር ቤቶች ደግሞ የፕሬዚዳንቱን ይመርጣሉ። ቀጥሎ ፕሬዚደንቱ ጠቅላይ ሚኒስትር ይሰይማል። ዜን የራሱን ካቢኔ ያዋቅራል ማለት ነው። ይሄ ኢንዳይሬክት ኤሌክሽን ወደ ኢንዳይሬክት የሆነ ነው። ሶ ይሄ ደግሞ ከፍተኛ ትችት ሲያስተናግድ የቆየ ነው። ለምን አብዛኛውን ዜጋ ያገለለ ነው በሚል ቀጥተኛ በምርጫው ተሳትፎ የመሆንና በራስ እድል የመወሰንን እድል የሚነፍግ ነው በሚል ነው የሚነሳው። አግላይ ነው በሚል ይነሳል፣ ትችት ቀርቦበታል። ነገር ግን ይሄን ነገር ለመቀየር በተለይ በ2020 ምርጫ ላይ ይህን ነገር ለመቀየር መግባባት ነበር፣ ስምምነት ነበር። የሴፕቴምበር 17 ስምምነት ማለት አጠቃላይ እሱ ነበር። በአንድ ላይ ተወስኖ ተስማምተውበት የአንድ ሰው የቀጥታ የአንድ ሰው የሆነ ፕሬዚዳንታዊ ምርጫ እንዲኖር የሚል ስምምነት ነበረ። ነገር ግን ይህንን ስምምነት በተለይ ደግሞ የዚህ የግራውንድ ሮሉ ላይ የምርጫው እሱ ላይ እነዚህ ቀድሞውንም ቢሆን ወትሮውንም ቢሆን የተለያየ አቋም ያላቸው የግዛት አስተዳደሮች እና የማዕከላዊ መንግስቱ መግባባት ላይ መድረስ ባለመቻላቸው በዚህ ሁኔታ ላይ ምርጫውን ማድረግ አልተቻለም ማለት ነው። መሰረታዊው ነገር ምርጫው ለምን አልተደረገም በሚለው ዙሪያ ያለው ይሄ ነው። እንግዲህ አሁን ቅድም እንዳልከው ተቃዋሚዎች የፋርማጆን በአስቸኳይ መውረድ እየጠየቁ ነው፣ እንደዚሁም የሽግግር መንግስት እንዲቋቋም እየጠየቁ ነው ያሉት። ፋርማጆ ግን እንግዲህ አሁንም ቢሆን በስልጣናቸው ላይ በቤተ መንግስቱ ነው ያሉት። ይሄ ሁኔታ ወዴት ያመራል የሚለው አከራካሪ ሆኖ ባለበት ሁኔታ ሌላ ዙር ከነዚህ ግዛት አስተዳዳሪዎች ጋር የሚደረግ ውይይት ይህንን የገቡበትን ዴድሎክ ለመፍታት የሚሆን አይነት ንግግር ለማድረግ እንግዲህ ውይይት ይጠራሉ ተብሎም እየተጠበቀ ነው። ውርስ በርካታ ጉዳዮችን በሶማሊያ ጉዳይ ላይ ያነሳል። የፑንትላንድና የጁባላንድ ኃይል መፈርጠም የማዕከላዊ መንግስቱ እንደፈለገ ያንቀሳቅሰዋል የሚለው በአሁኑ ሰዓትም የጁባላንድ በተለይ ደግሞ የጋርዌ የምትባል አካባቢ መሰለኝ በማዕከላዊ መንግስቱና በክልሉ ግዛቶች መካከል ጦርነት አለ። ይሄ ወደ ተባባሰ ጉዳይ እየሄደ ነው። አንደኛ ቅድም እንዳነሳ ነው የፕሬዚዳንቱ ቅቡልነት የተርሙ አልቋል፣ የእሳቸው የፕሬዚዳንትነት ጊዜ አልቋል፣ አንቀበላቸውም፣ ወደ ሽግግር መንግስት እንግባ። እሳቸው ራሳቸውን እንደ ፖለቲካ ፓርቲ ይዩ እንጂ እንደ መንግስት እያዩ ከእሳቸው ጋር ድርድር አናደርግም። ብዙ ጉዳዮች እየተነሱ ነው። እንግዲህ ጠቅላይ ሚኒስትር ሮብሌ ይህንን እነዚህን ችግሮች የሚፈታ የምርጫውን ሂደት የሚያሳልጥ አንድ ቴክኒካል ኮሚቴ ተቋቁሟል። እሱን በበላይነት እየመሩ ነው የመሐመድ ፈርማጆ ምክትል ነው ወይም ደግሞ ሀገሪቱን በጠቅላይ ሚኒስትርነት የሚመሩት መሐመድ ሮብሌ። ይሄም በተቃዋሚዎቹ ሌላ ነገር እያስነሳ ነው። ግን ዓለም አቀፉ ማህበረሰብ የቀጠናው ሀገራትም ኢጋድም የሶማሊያ ዛሬ ላይ እንደዚህ የሆነችበት ትናንትና ያልነበረ ሰላም ዛሬ ላይ አንጻራዊ በሆነ መልኩ መጥቷል ሶማሊያ ላይ። ይሄ በጥሩ ሁኔታ ተጠናክሮ እንዲቀጥል ዓለም አቀፍ መንግስቱም ርብርብ እያደረጉ እንደሆነ እናውቃለን። ከዛ ውጭ ግን አሁን የምናነሳቸው ስጋቶች በሙሉ ተቀጣጥለው ከሄዱ ለሶማሊያ ብቻ አይደለም የሚተርፈው
ቀጠናው የኛም ሀገር የምስራቅ አፍሪካ ያለበትን ኦሬዲ ፍራጃይል የሆነ ቀጠና ነው እና ይሄን ነገር በትክክልና በጥሩ ሁኔታ ካልተወጣችሁ ሶማሊያ ጉዳዩ ይበልጥ ሊባባስ ይችላል የሚል አስተያየቶች እየተሰጡ ነው። ሌላ ምን ተምሮ ሀሳቦች አሉ? በዚሁ እናጠቃልና ምናልባት እንግዲህ ቀጣይ ሁኔታዎችን በሚቀጥሉት ጊዜያት እንመለከታቸው ነው የሚሆነው። ሶማሊያ ከዚህ ጉዳይ ወጣ ወይ ደግሞ ሀገራችን ምርጫ ጉዳይ እንደዛ? ስለዚህ ሌላ ጊዜ እንመጣለን ማለት ነው። እንመለስበታለን። በዚሁ እናጠቃል። መልካም። ክብሯና ክብሯት ተመልካቾቻችን፣ ከፕራይም ሚዲያ ረናንት ሲደርስ የነበረው ፕራይም ትንታኔ ለዛሬ ያዘጋጀነው ይህን ይመስላል። አብራችሁን ስለነበራችሁ እጅግ እናመሰግናለን። ሁብረስ ተስማ ዘላለመሉ እስካሁን አብረን ስንመራ ቆይን። ቀጣይ የፕራይም ሚዲያ ዝግጅቶች ወደ እናንተ ይደርሳሉ። መልካም ቆይታ። ጤና ይስጥልኝ።